ታርቄ ያስታርቃለሁ። ዲማ ጊዮርጊስ፣ ይሄ በጎጃም የሚገኝ በአማራ ክልል ጎጃም የሚገኝ የዲማ ጊዮርጊስ ነው እና ዲማ ጊዮርጊስ ታርቄ አስታርቃለሁ። ገበዘ ኢትዮጵያ ጊዮርጊስ ታርቄ አስታርቃለሁ። ዲማ ጊዮርጊስ እነበዛ ብጋ ታርቄ አስታርቃለሁ። ጎጃም እናርጅና እናውገ ወረዳ፣ ይሄ የሚገኘው ደግሞ ከጀርባ ያለው ደብረ ወርቅ ማርያም ነች። ታርቄ አስታርቃለሁ። ደብረ ወርቅ ማርያም ታርቄ አስታርቃለሁ። ታርቄ አስታርቃለሁ። ጉንደ ወይን ጎጃም ጉንደ ወይን ታርቄ አስታርቃለሁ። በዚህ መርጦ ለማርያም ነው የምንሄደው። በዚህ ደግሞ ወደ ባህር ዳርም ታርቄ አስታርቃለሁ። ጉንደ ወይን ወደ ሞጣ ማለት ታርቄ አስታርቃለሁ። ማርያም ታርቄ አስታርቃለሁ። ጎጃም መርጦ ለማርያም ታርቄ አስታርቃለሁ። ይኸው መርጦ ለማርያም ይችን ትመስላለች። ታርቄ አስታርቃለሁ። ጣና ገዳም ላይ ጣና ቂርቆስ ጣና በደመና ጣና ቂርቆስ ታርቄ አስታርቃለሁ። በነገራችን ላይ ታርቄ አስታርቃለሁ ተድባበ ማርያም ከዚህ በፊት የነበረውን በፎቶ አስገባዋለሁ። ታርቄ አስታርቃለሁ።